ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ስቱዲዮ ዘወትር በዚህ ሰዓት ወደ እናንተ የሚቀርብላችሁ የኑን ምክር ዝግጅታችን ተጀምሯል። በዛሬው የኑን ምክር ዝግጅታችን በነሐሴ ወር 2011 ዓ.ም የኢትዮጵያ ጉዳይ ያገባናል ያሉ ምሁራን ዲያሎግ ኢትዮጵያ የተሰኘ ድርጅት አቋቁመው ነበር። ይህንን በሚመለከት የዲያሎግ ኢትዮጵያ ድርጅት ቦርድ ሰብሳቢ የሆኑት እንግዳችን አያለው ዘገየ እዚህ ስቱዲዮችን ድረስ ከኛ ጋር ቆይታ ያደርጋሉ። እንግዳችን ጥሪያችንን አክብረው ስለመጡ ከልብ አድርጌ አመሰግናለሁ። ተመልካቾቻችን፣ ዝግጅቱን በመምራት እኔ ምስል ያሽም እንዲሁም የስቱዲዮ ፕሮዳክሽኑን በመምራት ኪሩቤል ደሳለኝ አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለን። እንግዲህ እንግዳችን ቅድም እንደጠቀስኩት በነሐሴ ወር 2011 ላይ የኢትዮጵያ ጉዳይ የሀገራችን ጉዳይ ይመለከተናል ያላችሁ ምሁራን ዲያሎግ ኢትዮጵያ የተሰኘ ድርጅት ማቋቋማችሁን ሰምቻለሁ እና የተዘጋጀም ሰነድ ነበረ። ይህ ድርጅት እንዴት ተቋቋመ? ዓላማውስ ምን ነበር? ከዚህ ብንጀምር። እሺ፣ አመሰግናለሁ። ህጋዊ የሆንበት ነሐሴ 2011 ነው እንላለን እንጂ እኛ የጀመርነው ጥቅምት 2010 ነው። እና ያን ጊዜ የነበረውን ሁኔታ ብናስታውስ አገሪቱ በአስቸኳይ ጊዜያዎች በተከታታይ እየታወጀ ብዙ አስጨናቂ ሁኔታ የሀገሪቱ ቀጣይ ዕጣ ፈንታ ምን ሊሆን ይችላል እንዲህ የሚባልበት ወቅት ስለነበረ እንግዲህ የምንገናኝ ሰዎች ዝም ብለን ቆመን እንዴት እናያለን አገር እንዲህ አይነት አደጋ ላይ ሲሆን አደጋ ሲያንዣብብ እና ምንስ ማድረግ እንችላለን ያን መወያየት ጀመርን ማለት ነው። እና ከዚያ ከተገኙት አማራጮች መካከል ለምሳሌ ፖለቲካ ፓርቲ አቋቁሞ የፖለቲካ ሂደቱ የሀገሪቱ እንዲህ መሆን አለባት ብሎም መንቀሳቀስ ይቻላል እንደ ማበረግ። ያን ጊዜ ከመቶ በላይ ፓርቲዎች ነበሩ። ስለዚህ የፓርቲ ጥረት አይደለም ሀገሪቱን ለዛ ችግር የቀወሳት እንዲህ የሚለውን ተፈተሽና መጨረሻ ላይ በአመዛኙ ልዩነት የትኛውም ሀገር አለ ይከሰታል። የሰው ልጅ እስካለ ድረስ እስካሁን በሚገባን ደረጃ ልዩነት የሌለበት አገር ማህበረሰብ ይፈጠራል ተብሎ አይታሰብም። ልዩነቱ የሚመጣው ያንን ልዩነት እንዴት አድርገን እናስተናግደዋለን የሚለው ነው ማለት ነው። ስለዚህ በዛን ጊዜ በነበረን እኛ የሀገሪቱ ችግር በአመዛኙ የሚኖሩ ልዩነቶችን ሁሉ በኃይል ለመፍታት ካለ ዝንባሌና ልምድ ነው እና የመነጋገርና በዲያሎግ በድርድር ችግሮቻችንን ልዩነቶቻችንን የማስተናገድ ባህል በተገቢው ደረጃ ስላልተገነባ ወይም ቀደም ብሎ የነበረው ዘመናዊነትን ለማምጣት በሚል እይታና የተለያየ አመለካከቶችና ርዕዮተ ዓለሞች ሀገሪቱ ስለገቡ በዛ ሂደት ውስጥ የቀደምት አባቶቻችን አገሪቱን ያቆዩበት እንዲደበዝዝ ተደርጎ ስለሆነ ይህንን የመነጋገር የዲያሎግ የዲስኮርስ ባህል ላይ በማዳበር ላይ ብንሰራ ጠቀሜታ እናደርጋለን ብለን በማሰብ ተሰባሰብን ማለት ነው። እና በእኛ ደረጃ ጥቅምት 2010 አልኩሽ፣ ኦልሬዲ ጥር 2005 ላይ ተሰባስበን የመግባቢያ ሰነድ አዘጋጅተን ቦርድ መርጠን ወደ ስራ ለመግባት ዝግጁ ነበርን ማለት ነው። እና ለመመዝገብ በምንሄድበት ጊዜ የተመረጠው አካሄድ እንደ ሲቪል ማህበረሰብ እንቅስቃሴ ነው ማድረግ የሚያስፈልገን ብለን ስለነበረ በወቅቱ የነበረው ኤጀንሲ ሊመዘግበን አልቻለም። ዝርዝር ምክንያቶቹ አሁን ለአሁን የሚጠቅሙ ስላልሆነ ለለፋቸውና ማለት ነው። ስለዚህ ምን እናድርግ ስንል መጋቢት መጨረሻ አካባቢ የአሁኑ ጠቅላይ ሚኒስትር ወደ ስልጣን መጡ። ከዛ በኋላ የሀገሪቱ የተለያዩ ህጎች እንደሚቀየሩ ምናምን ቃል ተገባ እና ስለዚህ እነዚህ ለውጦች ምን እንደሚያመጡ እንይ ተባልና ረገብ አረግ ነው ማለት ነው። ከዛ ህጉ በተለይ የሲቪል ማህበራትን የሚመለከተው ህግ የወጣው ወደ 2011 አጋማሽ እንዲህ መጨረሻ አካባቢ ነው። ማስፈጸሚያ ምናምን ሲባል ብቻ ህጉ ከወጣ በኋላ ተመዝግበን ህጋዊ ለመሆን የቻልነው ነሐሴ 2011 ነው ማለት ነው። ያን ሁለት ዓመት ያህል ጊዜ ቆይተናል፣ ሀሳቡን ከጸነስንበት ህጋዊ እስከሆንበት ጊዜ ድረስ። የተነሳንበት ግን ወደ ጥያቄዎች ለመመለስ
አገሪቱ የነበረችበት የውጥረት ደረጃ በጣም ያሳስብ ስለነበረ እንደዚህ ጋር ዝም ብለን ቆመን እንዴት እናያለን እኛንም ያገባናልና ምን እናድርግ ተብሎ ይሄን አይነት መድረክ ፈጥረን አገራችን ካለችበት መጥፎ ሁኔታ እንድትሻገር የበኩላችን አስተዋጽኦ ማድረግ ያስችለናል በሚል የተመሰረተ ነው። እና ማናቸው ግን ምናልባት ላብነት መጥቀስ ከተቻለ ምን አይነት አካላት ናቸው ይሄንን ድርጅት ያቋቋሙት? አካላት ሳይሆን ግለሰቦች ናቸው። እና ያን ጊዜ ወደ 30 አካባቢ የምንሆን ነበር ከተለያየ ደረጃ ያሉ በአመዛኙ በኢትዮጵያ ደረጃ ምሁር የሚባሉ ግን ያው አንደኛ ሁለት አመት በመቆየታችን سنጠብቅ የህጋዊነት ማለት ነው። ሌላ ደግሞ ያገሪቱ የፖለቲካ ሂደት በጣም ተለዋጭ የሆነ ስለመጣ መጀመሪያ የነበሩ ሰዎች ሁሉ አሁን ላይ ኖሩ ይችላሉ። ሐሳቡ በዚህ መንገድ ተጸነሰ። ሐሳቡ አልሞተም። ኦሪጅናል የነበሩ ሰዎች ሁሉ ደግሞ እንዳሉ አሁን ድረሳሉ ማለት ደግሞ አይደለም። ግን ግለሰቦች ናቸው ዩኒቨርሲቲ የሚያስተምሩ ሰዎች በመርምር ላይ ያሉ ሰዎች በግል የሚተዳደሩ ሰዎች ሴቶች ወንዶች ያው ስብጥርን እንደ አንድ መመዘኛ አርገን ተነስተን ስለነበረ የቻልነውን ያህል ያ የተቀስኩት ቁጥር ሊያስተናግድ የሚችልውን ያህል አገሪቱን የሚመስል በተለያዩ መለኪያዎች በእምነት ሊሆን ይችላል በ ጾታ ሊሆን ይችላል በእድሜ ሊሆን ይችላል የተሰባጠረ ቡድን ለማድረግ ሞክረን ነው የጀመርነው ማለት ነው። ተኑን ስመለከት የተዘጋጀም ሰነድ ነበር በወቅቱና እስቲ ስለዛ ሰነድ ትንሽጨውት። ያው ሰነዱ እንዳየሽው መጀመሪያ ባክግራውንዱን ነው የሚያነሳው ማለት የአገሪቱ የበዛን ወቅት አሁን ለቀደም ለማለት እንደወከርኩት የነበረችበትን ሁኔታ ያስቀምጣል እና ችግሩ ምን እንደሆነ ያስቀምጣል። እና ከዚህ ችግር ለማውጣት ያስብስብ የሚያምነው በአገሪቱ የሰላም የሰፈነበት ሰዎች በሐሳብ ልዩነት ተወዳድረው የሐሳብ አሸናፊ የሚሆኑበት ያን ደባህል የሚገነባበት ስርዓት ለማምጣት የዲያሎግ ባህል ግንባታ ላይ ስራ መስራት ያስፈልጋል ብሎ ነው የተነሳው ማለት ነውና ያኔ በነበረው ሁኔታ እኛንም ይመስል ይሄኛ ምናስበው ነገር ይመስል ስላልነበረ ለሁሉም አይነት ሐሳብ ላላቸው በሐሳብ ሙግት መንገድ ለመሄድ ለሚፈልጉ ሁሉ ያልወገነ መድረክ ሆነን እናገለግላለን። ሐሳብ ምንም ይሁን ምን ሐሳብ አይጣላም። ችግሩ ሐሳብን በኃይል ለመጫን የማረግ ነው ስተቱና እነሱን ሁሉ እናስተናግዳለን የሚል እዛ ላይ እንደ አላማ ያስቀመጥ ነው። ስለዚህ አሁን ዛሬን ነገን ለማየት የሞከረ ዛሬ ሲባል ለምሳሌ በወቅቱ በፖለቲካ ፓርቲዎች የሲቪል ማህበረሰብ ድርጅቶች የተለያየ አደረጃ የሴቶች ምናልባት የሆነ አይነት ጉዳት ያለባቸው የህብረተሰብ ክፍሎች የማሳሰሩት የማህበራት የማሳሰሩት ሐሳባለን የሚሉ ሁሉ በሐሳብ ሙግት ለመስተናገድ እና ያን ደግሞ የተበረታታ ባህል እንዲሆን ለማድረግ እንሰራለን የሚል ነው አንዱ። ይሄ እንግዲህ ለዛሬ ማለት ለለት አሁን እጃችን ላይ ያለውን ትኩስ ድንች እንደሚባለው አገሪቱ ያኔ ነው። ከዛ ደግሞ ህብረተሰብ ይቀጥላል። ስለዚህ አሁን ያለንበት ሁኔታ ላይ መልሰን እንዳንገናኝ ደግሞ በወጣቱ ላይ መስራት ያስፈልጋል በሚል ስሜት በተለይ በከፍተኛ ትምህርት ውስጥ ባሉ ተቋማት ላይ ያተኮረ የዲያሎግ ባህል ግንባታ ስራ ደግሞ መስራት ያስፈልጋልና እዛም ላይ እንሰራለን የሚል ይሄንን እንደ ሁለተኛ አን ወደ 10-11 የሚሆኑ እዛ ጽሁፉ ላይ ነገሮች ተዘርዝረዋል። ሲጨመቁ በሶስት ምሰሶዎች ውስጥ ይከፈሳሉ። አንደኛ ለሐሳብ ሙግት ለዲስኮርስ ያልወገነ መድረክ ሆኖ ማገልገል ውግንናችን ለኢትዮጵያ እና ለኢትዮጵያ ጥቅም ብቻ ነው። ከዛ ውጭ ለሌላ ነገር አንወግንም። ያልወገንነን ብለን የኢትዮጵያን ጥቅም ሀገራዊ ጥቅም የሚጎዳ ነገር ውስጥ አንገባም። ስለዚህ ውግንና አለን ለዛ ለኢትዮጵያና ለኢትዮጵያ እኛ በገባልክ የኢትዮጵያ ጥቅም ነው ኢንተረስት ነው። በተረፈ ግን ከማንኛውም የተደራጀ ኃይል ይሁን ሐሳባለኝ ከሚለው ወገን ይሁን ለዚህ ለዛ እንቆማለን አንልም። ይልቁንም ሁላችሁምና እኛ
يالو جنا مدركونا ناقل قلاشنا من الله مالتنا يا عهون يالون هنيتا فتن ولن لما دار مالتنا كذا لأن جودمو وتعطوا لي مسراتنا سوستنيا قدم الدال كش وده زمن عينت لما متعت بمدلك جزونا يتلاقي دمو ريت على مو شاعري توس بقعد هم يقبطوه بتلاقي جزي لالفوت أمس هم تاتن دي كده ما سلذي يهن بمنار قبض جزي شاعري تو رجيم جزي تاريخ الله تي منكسرنا تاريخ الله يسوس تشي أمس تشي سدس تشي يعني يا ران عندي اثنين ثانية زاري ثانية قاعدوا مقبضات يم أي تلبت مهابرسب كيت متى يميل تياكي تجبي تياكي إنه نايهونه نزاد أديس لمسالي يعني تولد سلساوي بالوسط نيجي يعني تولد بتاعي يانغزي النفاشين أنا برو ماركزيم لينزم نام نعكر نبر ماله سلذي بزار نعكر كانون مستكر ليلا ونما يتك عندكوجي هونون ديتا يعني نعكر بزار بزو يدت تهيدوال كذا موالا يمت تحسس سوي تلو ليلا أديس مكرا لمسالي يه بير بيرسب ليو ليو ليونتن لا تكرتي ست سرعات دمو لتوسنغزي قويه معناتنو سلازي النزي النزي درو ينبرون اغريتون يا قوياتن يمغبابات بحال هيريتاج منلو اسو ندرسا وندي دبز سلارغو بسوستنياو بيلاراچن وي مسسواچن مرمر اند تينك تانك سلونا درجة يتاجن يانجزي ونبرن يتا مرمر بمادرق النزي هلو وده انديوتونا وده هزب اندي درسو هزب كزا يك السماء يتاقمون يالي علون موساد اندي چل سلزي سلزي عون امبارشال بلاتفورمونو ما قل قل وطاعتو لاي مسرات بمرمر دقمو ليون نتوشاچنن انديت نبر قدمت تولدوش يزي هاگر هندل سيارقو سيستناقدو ينبرو تيه ميلون اوتطو كزا من مارو نگر يمام تات بزيد تاك عالالال زادرجتو يالو برغت سلا رعيهاتشن يلال تلقوهاتشن يلال من دماني يوم سند من قزابت اسيت يلال يو بام الزانيو ليونتن ماستناقد قلس النات يه اقر فكر انا تطعيك الناتي مساسلو عينات سيتوش ينورون البلن سندو بام الزانيو ميمسلو يهننو تكابين تاكين توال بساتو من الوات يهنجرسي كوكا سنة دوم لين دايوت يا جندال يتاوش هاسا وشن يالتسما موباتو غدوش همانو تاباتو تالا لكش مجلوش تسات فوبت براساتشن مانجاتش غرل مفتاحي مستل تابلونونا بساتو ينبرونا جرمني مثلنا برا هولايس تكابين تاكين توال يفتاحوس غدوش عالوي بزي مانجات يتسكا كالو تابلو يميتا منو غدوش نبرو غريسان ادلاي ايشو سنجمر غنا 0 كيلو متر لاي بنبرن غزي ياسبناچونا بيسرو يتقمانو بلان ياسبناچونا لت انچم لترجا ادماطوچم لياتنوت ميتقمال بيماسبو مناورال سند طر 2010 يصدق سند كذا والا هگاو يهونو ناسي 2011 ود سرا لمغبات تكتلهم كورونا منام سلامتا سوستا متنا اندي علفبت هنيتا نو يهونو نا يتصن اساساب وداو يانغزي گن ملكتاچن يا بزرزرناچو تلاي يبرت سوگونوچ منامن ميمكروبت مدرك يالوگن مدرك مالت سن كلهم يا هيمانوت يهون يا بهرسب يهون يا بوليتيكا املكاكت مسمر يهون يالو وگن بموگت منگد يهدال بلو اسك اسكا مرتنا يهون تاون اسكا ست ادرس انيا امواغاچ مدرك لمون امماچاچ لمون انسرا بلن يتنسانو بزا باسبنو لك لمسرات 3 عامت سيالف اغريتو گن قوما ادلم 3 عامت يالف يا اغريتو هنيتا راسو بتام بفتن منگد يتلواوتنا منامن يهدبت يا ميمطاو ملواوت انيا مست قدماو لتيكشو تياكي لما ناتشو دي نو لالشو يانغ زي نبروت اهون يلوم لمثالي معناتنو حسابو لك مندمانيوم درجت لمثالي اسات سي مسرت ينبرو سوتش يلوم انچني مسله تولد درجتون يزو يقتله نو معنات لك يهم تدراجه حقاوي بونه منقد يمسرتو سوتش فور وان ايتزن بتفطروم لي لكللو تشلالو
አቋማቸው ተቀይሮም ሊሄዱ ይችላሉ የመሳሰሉ ናቹራል አትሪሽን አለ ምን አለ ሐሳቡን ግን ስቲል ባለቤት አለው ነው ዋናው ነገር እና በዛ በገ ምን ውጤት አመጣታቸዋል ለሚባለው ይሄን ያህል ሰፊ ስራ ሰራን በየኔ በበኩል ያላምንም ምክንያቱም ስልጣናዎች ተተናል በተለይ በዲያሎግ መሰረታዊ መርሆች ቴክኒኮች ምናምን ዙሪያ እዚ አዲስ አበባ አሶሳ ድሬዳዋ እንዲህ ብቅ ብለን ሰተና በተለይም ህጋዊን ከሆን በኋላ በተለይም አሁን ኮሮና የማያስፈራ ደረጃ ከደረሰበት በኋላ ነው ብቅ ለማለት የሞከርነው እና በዚህ ጊዜ ደግሞ ያው ቀድም እንዳልኩት አገሪቱ አጥቆም ስለዚህ አገሪቱ ይሄን ነገር አስፈላጊነት እኛ እንደ ሲቪል ማህበረሰብ ካሰብነውም በላይ የምክክር ኮሚሽን ያስፈልጋታል ተብሎ በመንግስት ደረጃ የዛሬ 2 አመት ወይም 1 አመት ከ8 ወር ገደማ ተቋቋመ ማለት ነው። ልክ እኛ ወደ አደባባይ የወጣንበት ሲዝን ሞር ኦር ሌስ ተቀራራቢ ነው። ምናልባት የ6 ወር ልዩነት ካልሆነ መስተቀር የዚህ ኮሚሽን መምጣት ማለትና በሐሳብ ጥንትነን እኛ ማለት ቀደምትነን ከጥቅምት 2010 ብትዩ ጥር 2010 ብትዩ ናሴ 2011 ብትዩ እነዚህ እኛ እንደ ቡድን ይሄንባቸው ናቸው። ግን ቀደም ባልኩሽ መንገድ አዲስ ድርጅት ሆነ ኮሮና ሲመጣ ቶሎውኑ ተሽከርክረን ስራ መግባት አልቻለም። ያንን ስንጠብቅ እስቲሙም እየቀዘቀዘ ይሄዳል ማለት ነው። ለካ መጀመሪያ እኛ ጋር የነበረው ሰው 2 አመት ተኩል 3 አመት ሲጠብቅ የቆየ ስለነበረ በታሰበው ልክ ህብረተሰብ ላይ ይሄን ያህል ነገር አድርገናል ብለና እናስብ። ነገር ግን ቀድም እንዳልኩት እኛ አሁንም እንደ ድርጅት ያለንበት ምክንያት ምንድነው? ይሄ ያልወገነ መድረክ ለዲያሎግ ለዲስኮርስ ለመወያየት ለመሟገት በሐሳብ ለዛሬ ብቻ አይደለም የምንፈልገው። በእኛ እምነት አገሪቱ ስካሌ ድረስ የሚፈልግ አገልግሎት መቀጠል ያለበት አገልግሎት ፕሮጀክትም አይደለም። እኔ አልፋለሁ ሌላ ትውልድ ተረክቦ ይሄን ይዘዋል ስለዚህ ያገለግላልና ይሄንን በአንዱ መሰሶ ባልኩሽ ያለውን ማለት ነው። በተለይም ከምክክር ኮሚሽኑ ጋር የሚያመሳስለን ይሄ ስለሆነ አንዳንድ ሰዎች ለኛም ሐሳብ ሲሰጡን እነሱ እየሰሩት አይደሉም ወይ ምንድናችሁ እናንተ እዚህ ተምታረጉት? አንደኛ እንግዲህ እንዳዩ እኛ ከነሱ በፊት ቀድመን የነበርን ለነሱን ኮፒ ለማድረግ የተወከረ ነገር አይደል። ሁለተኛ እነሱ ፕሮጀክት ናቸው የተወሰነ ስራ ሰርተው እግዚአብሔር ቢፈቅድ የተሳካ ስራ ሰርተው አመት ሁለት አመት ከዚህ በኋላ ይሄዳሉ ማለት ነው። ይሄኛው ስራ ግን ኢትዮጵያ ስካሌ ድረስ መቀጠል አለበት ሁልጊዜም ቢሆንና ስለዚህ ለመጪው ትውልድ ተረክቦት እንደዛ አይነት መድረክ አድርጎ ያቆየዋል ስቲል ቫሊድ ነው ዋጋ ያለው ብለን እናስባለን ማለት ነው። በተለይ ደግሞ ሁለቱ እነዚህ ወጣት ላይ መስራትና ሪሰርች መስራት የሚባለው ሌሎችም ቢሰሩት በብዛት ቢሰራ የሚፈልግ ነው። አንደኛ ኢትዮጵያ ሰፊ ሀገር ናት። አንድ ብቻ ድርጅት ይህን ስራ ይስራው ለማለትም አይቻልም። እንደውም በርክተው ድርጅቶቹ ስራው ብዙ ይሰራ ስለሆነ ስለዚህ በዚህ መሰረት ስቲል የሚጠቅም ስራ ሊሰራ ይችላል ብለን የምንችለውን ያህል እየተንቀሳቀስን እንገኛለን። ሪሰንትሊ ለምሳሌ ካንድ ሌላ ሴኩዌ ከሚባል ድርጅት ጋር ሆነን የምሁራን ሚና በኢትዮጵያ የፖለቲካ ጉዞ በሚል ላይ ለምሳሌ ውይይት እዚህ አዲስ አበባ አዋሳና ድሬዳዋ አካሄደን ነበረ። ጠቃሚ ትምህርት የተገኘበት እዚህ አዲስ አበባ ለምሳሌ ከአዲስ አበባ ዩኒቨርሲቲ ከሲቪል ሰርቪስ ኮሌጅ ከኮተቤ ኮሌጅ የተውጣጡ ምሁራን ሐዋሳ ላይ ከ7 ዩኒቨርሲቲዎች የተውጣጡ ምሁራን ድሬዳዋ ላይ ከሐሮሚያ ከጅግጅጋ እና ከአድሬዳዋ ዩኒቨርሲቲ የተውጣጡ ለምሳሌ ማለት ነው። እና ትልቅ ስኬል የሆነ አገር የለወጠ ነገር ሰርተናል ባንልም ነገር ግን እንደዚህ አይነት ኤነርጂ እንዲኖር እየሰራን እንገኛለን። አንመጻደቅም ግን የምንችለውን ነው ለሀገራችን ከማድረግ ወደኋላ አንልም። የምንችለውን በጎ ማሰብ ራሱ አንድ ጠቃሚ ነገር ስለሆነ ቅድም እንዳነሱልኝ በሰዓቱ ይህ ድርጅት ሲቋቋም ሀገር የነበረችበት ሁኔታ አጣብቂኝ ነበርና ምናልባት ወደ አሁን መለስ ስላርጉትና አሁን ሀገር ያለችበትን ሁኔታ እንዴት ይገልጹታል? አሁንም ቢሆን ሀገሪቱ ችግር ውስጥ ነው ያለችው ማለት ለኢትዮጵያ የማይመጥኑ ነገሮች አሉ ማለት
عند إثيوبيا بزو بزو شي زمن دنورا غير يراسو تاريخ تمكرو اندالو غير بزي دمو بمسراق افريكا هورن اوف افريكا بميبالو بقاي بحر مسمر بزو تاملكاچنا بزو اجون ماسجبات يميفلق حيل باللبت اكوابي اندالا غير كزي يتشاله متشاچلنا مغبابات فطرن قطعي غزواچن بنيد يتمرطه نو ميهونو اهون كن بتلايي غزي اندون نغر زغانو سنن ليلا نغر يتكفته كچغر ود چغر ستيل يهدن نو يالنا يالتقاچو چغروچ اهونم علوبن اهونم يميموتو وغنوچاچن علو اهونم يميفناقلو وغنوچاچن علو اهونم يميودمو مسرته لماتوچ علو አሁንም ሳይገባ ለልማት ሊውሉ ሲገባቸው ለጥይት መግዣ የሚሆኑ ሀብቶች አሉ። ሀኪም ቤት መሄድ አቅቷቸው ሜዳ ላይ የሚወልዱ በዛም ይሰቃዩ ህይወታቸውም የሚያልፍናቶች አሁንም አሉ። ህክምና ባክ ክትባት ማግኘት ሲገባቸው ሳያገኙ ወይ የሚሞቱ ወይ ጤናቸው ተቃውሶ ያልተሟሉ ልጆች ሆነው የሚያድጉ አሉ። ባለው ሁኔታ ምክንያት ማለት ነውና ስለዚህ አሁን አገሪቱ አሁንም ቢሆን ከችግር ነፃ ናት ተብሎ አይታሰብምና አሁንም ቢሆን መውጫው መነጋገር ነው ብለን እናምናለን። እኛም አደረግነው ሌላም ወገን አደረገው የአገሪቱ መሸጋገሪያ ግን በዲያሎግ በመመካከር እና በአንዱ ሌላውን አክብሮ አንዱ ሌላውን አዳምጦ የኔ ብቻ ሳይል በሚከድበት መንገድ ነው ብለን እናምናለን። አውርሶ ማንስተውታል ቀድምና እነዚህ ያሉብንን ችግሮች ለመፍታት እንዲያስችል ተብሎ በኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ተገብቷልና እናንተ ይህንን ጉዳይ ቀድሞ እንደጀመረም አካል ስለምክክር ያላችሁ ግንዛቤም ትልቅ ነውና እንዴት ተቀበላችሁ ሲሀገራዊ ምክክር ኮሚሽኑን እንዴት አያችሁት? ማለት ሀገራ በግሌኔ ሀገራይኩ ምክክር ኮሚሽኑ የተነሳለትና ያዘው አጀንዳ ከፍተኛ ዋጋሎ በየወስደዋሎ ይሄን ድልም አበላሽት የለብንም በያስባሉ። ምክንያቱም ተግባብተን ነው የናገር የማንንም የግል ይቻገር ያያሌውም አይደለችም የምስልያም አይደለችም ማለት ያያሌውም ብቻ አይደለችም የምስልያም ብቻ አይደለችም ማለት ነው። የሁላችንም የ120 ሚሊዮናችንም ናት እና እነዚህ 120 ሚሊዮናችን ደግሞ በተለያየ አይነት ሁኔታ የተለያየ ፍላጎት ሊኖረን ይችላል። ስለዚህ ያንን ፍላጎታችንን አንዱ የሌላውን ባልጎዳ መንገድ ያስተናገደች ሀገር ሆና መከተል አለባት። ለዚህ ዝም ብሎ በራእይ የሚመጣልን ወይም ደግሞ ሌላ የውጭ ሰው ፋብሪኮ የሚሰጠን መፍትሄ የለም። እኛው ራሳችን ቁጭ ብለን በነበረን ባህል ላይ ተመስርተን ባለንስን ልቦና ላይ ተመስርተን በምንጋራው ታሪክ ላይ ተመስርተን ይሄን በዚህ መንገድ እንፍታው ማለት ነው። ይሄ ሊመጣም ይችላል በመነጋገር ነው። ስለዚህ ይሄ ኮሚሽን የያዘው ኃላፊነት ይሄን መነጋገር ማምጣት ነው። ስለዚህ መንገዱ ተገቢና ትክክል ነው ብየኔ አምናለሁ። ኮሚሽኑም መደገፍ አለበት ብየኔ አምናለሁ። ኢትዮጵያውያን ይሄን ድል ማበላሽት የለብንም ብያምናለሁ። እና ያሉ ልዩነቶች ወደዚህ መምጣትና በመነጋገር መፈታት አለባቸው ይያምናለሁ። ምክንያቱም ኢትዮጵያ ውስጥ በእኔምነት በጦርነት የሚፈታ ምንም ችግር የለም። ምንም አይነት የትኛውም አይነት ልዩነታችን በጦርነት አይፈታም። አይደለም እንኳን የኛ አንድ ላይ የኖርን ያደግን እንደው ብዙ ጊዜ ስለሚባል ይሰለቸውናል እንጂ የተጋባን የተዋለን ሰዎች ቀርቶ ሁለተኛ ዓለም ጦርነት ያሉ ውድ መደርሶ በንግግር ነው የተቋጨው። አሁን ምናየው የጋዛ ምናምን መጨረሻ ላይ በንግግር ነው የሚቋጨው የሁሉ ውድመት ከደረሰ በኋላ ማለት ነው። ስለዚህ ይሄ ራሳችንን የቅርብ ጊዜ የቅርብ የሶስት የሁለት አመታት ታሪክ እንኳን ብናይ በኃይልና በጠመንጃ የሚፈታ ነገር የለም ወደ ንግግር ነው። ስለዚህ ይሄ መድረክ ኮሚሽኑ የተቋቋመበት መድረክ የመነጋገር ስለሆነ አሉም ይባሉ ልዩነቶችን በዛ በኩል ማስተናገድ ተገቢ ነው ይላሉ። እንግዲህ እዚህ ሁለት ነገር ይፈጃል። አንደኛ ወገኖች ኢትዮጵያን በተለያየ መንገድ
ተገቢ የሆነ ጉዳይ ያላቸው ጉዳያቸውን ይዘው ወደዚህ መድረክ ለመምጣት አጀንዳው እንዲያዝ አጀንዳው ከተያዘ በኋላ ሐሳባቸውን እዛ ላይ አቀርበው ለመሞገት መዘጋጀት በኮሚሽኑ በኩል ደግሞ ማንኛውንም ሐሳብ ኃይል ተቀማሉ ያላንን ሐሳብ ሁሉ የሚያስተናግድበት መድረክ ሆኖ ማገልገል ያስፈልጋል በያምናለውና እኔ የማየው ኮሚሽኑ እንዲሆን አንደኛ አስፈላጊነቱን እቀበላለሁ ለወገኖቼ ጥሪ አደርጋለሁ የነድል እንተቀምበት አናክሽፈው ምክንያቱም ሌላው አማራጭ ተነጋግረን መግባባት ካልቻልን እንተራረድ ማለት ስለሆነ አንደኛ እኛ ስንሰባሰብ ዲያሎግ ስንል በንግግር ነገሮች አድሬስ እንዲደረጉ ነው እንጂ የጠመንጃና የጠመንጃንስቶ ወደ ጫካ መውረድ ገጀራ ማንሳትማ ጣፍቷል ነበርም እኛም የተደረጀ ነው ማለት ነው ስለዚህ የኛ አመነት እንደዚህ ነው እኔም በግልም አምነው እንደዛ ነው ይህን እድል አናበላሽ መጠቀም አለብን ኮሚሽኑ ደግሞ አላፊነቱን ተገንዝቦ ለሁሉም ያለወገነ መድረክ ሆኖ እንዲያገለግል ተጠብቃል እስካሁን የመጣበት ኮሚሽኑ እንግዲህ በዚህ ልክ ከተረዳችሁት ከተቋቋመ እንዳሉት ወደ 2 አመታት ሊጠጋ ነውና እስካሁን የመጣበትን ሂደት እንድትመለከታችሁት የአጀንዳ ለየታው የተሳታፊ ለየታው ብዙ እንቅስቃሴዎች እየተደረጉበት ነበርና ብዙ የሚሰጡ አስተያየቶች አሉ። የመጣበት ሁኔታ ዘግይቷል የሚሉም አሉ። ካለው ችግር አንጻር ነው የሚሉም አሉና እናንተ የመጣበትን ሁኔታ ካሉታዊም ካውንታዊም አንጻር እንዴት ተቀበላችሁት? ምናልባት እርሶም እንደገለሰብ የመጨረሻው ይቀለኛል እንደገለሰብ ማለት ኮሚሽኑ ለራሱ ማምከቱ አንዳንድ መረጃዎች ነው የሉኝም to be honest ማለት ነው ኮሚሽኑ ጋራ ለመስራት ጠይቀን ነበር አብረን ለመስራት ማለት ነገር ግን የሲቪል ማህበረሰብ ካውንስል የሚባላል አንቺም ታቂ እንደሆነ በሲቪል ማህበረሰብ ካውንስል ጋራ መግባባት ስላለ ሲቪል ሶሳይቲ የሆናችሁ ሁሉ በዛ በኩል ሆናችሁ ነው ስለተባለ በግል ቀጥታ ከኮሚሽኑ ጋራ እየተገናኘን አንሰራም አልሰራንም በዚህ መሰረት እንደማንኛውም ዜጋ ያለ መረጃ ነው እንጂ ያለኝ ኮሚሽኑ በራሱ ምክንያት የሚገልጻቸው የማይገልጻቸው የሚያረጋቸው የማያረጋቸው ሊኖሩ ስለሚችሉ ኮሚሽኑን ወክያልናገርም ነገር ግን በአጠቃላይ የዓለም አቀፍ ተሞክሮ ለማየት ሞክር ያለው እኔ አንዳንድ መድረኮችም ላይ በዚህ ርስ ላይ ንግግር አድርጌያለሁ እና በዛ ባየሁት ይሄ የሚባለው የዝግጅት እና ድርድሩን የማረግ ምዕራፍ ምናምን የሚባለው ተሳኩ የሚባሉት በዛም በዚህ ዝግጅት ጊዜ ላይ በቂ ጊዜ ያጠፉ ናቸው። በችኮላ ምናምን የተሄደበት የሆነ አንዱ ነገር ያፈተልክና ይፈርሳል ማለት ነው። እና ስለዚህ ዝግጅቱ ላይ ጥንቃቄ አድርጎ ዋናው ነገር ተአማኒነትን በሚያመጣ መንገድ ግልጽነትን በተላበሰ መንገድ መሄድ ውጤታማ ሲያደርግ ነው ዓለም አቀፍ ተሞክሮ የሚታየው ማለት ነው። ስለዚህ እንደማንኛውም አንቺም እንዳልሽው ወገኖች ቶሎ ችግሩ እንዲፈታ በየደረጃው እንቅድም ያለው ነው ተፈናቃዮች አሉ የሚሞቱ አሉ all that እና አንቺ በየቀኑ አይናችን ስር አምሮአችን ስር ችግር አለና ከዚህ ምን ወጣው እንዴትና መቼ ነው ካሚል መጓጓት ኮሚሽኑ ዘገየ ምናምን የሚል አንዳንድ ሰማለው ነው ማለት ነው። ነገር ግን እነዚህ ኮሚሽነር የሆኑ ሰዎችም እነት ለመናገር ከኛው መሃል ይወጡ ናቸው እና አገሪቱ ውስጥ ያለው የጸጥታ የምን መደፍረስ እንደልብ መንቀሳቀስ አለመቻል እንዲህ የሚባለው እነሱንም ተጽኖ ያሳድርባቸዋል። መቼም ጥይት የሚከላከል ሰውነት አልተተከለላቸውምና ህዝብ እንደሞ ለማዳመጥ ስለሆነ ወደ አካባቢ የሚሄዱት ህዝብ ሰብሰበው ለማናገር ምናምን ምን ያህል ችግር እንዳለባቸው ምናምን አላቅም እኔና ይሄንን እነሱ ቢናገሩ የሚታወቀው እንደማንኛውም ኗሪ የጸጥታ ሁኔታዎች ለምሳሌ ቀደም ሲል በትግራይ በኦሮሚያም ለአመታት የዘለቀ እንግዲህ ከጠበብ ሰፋ ያለ የሚሄድ ቤንሻንጉል ጉሙዝ እንዱ የነበረ ራሱ ወደ ግድቡ ማቴሪያል ለማውሰድ በኮምቦይ እስከሚገድረስ ያስገደደ ችግር አሁን ደግሞ በቅርቡ አማራ ክልል ያለ ችግር ይድብቅ አይደለም እና በዚህ ቴምፕሬቸር ውስጥና በዚህ ተሬን ውስጥ በዚህ ሁኔታ ውስጥ ነው
مقبات لامامتات أجندة كرز الله مسرات ميدوسنا بتوسنا درجة ينصون متجر مرات مياس فلقي مثلاً يعني جن زقجت بتأم بتأم وساينين وشاكلو بيكبا دعمو عندو نجاريام هي مالت ولا تامي فتيف تسوس تامي فتيف مالت هي عدلهم جن اندفيز لدرجت مسات واقع مناك إلا بتم بتشكلا تلو ببيكونرو ويا عندو جن يالتمتشو يوم عندو جنا ودمت عن بت سايكل ليملسان يشلال انا اندى تسفاك هنا متايقوني بيچالوتن يحل بيافطنوت وغنوچ دومو بقى منغداچين يهنو اني بزا مدرك لاي قربي يهنن فلاغوتين يهنن غداين اسفصمالو بلو بمامن ودزا لممتا زكچنات كوميشنوم قدم اندالكوت ማንኛውም የኢትዮጵያ ጉዳይ የማስተናገድ ዝግጁነት ከቃላትም ባለፈ በተግባር የተገለጸ ዝግጁነት በማረክ እንጠቀመው ነው ማለት እኔ ጥያቄሽ መልሽ እንደሆነ አላቀ ምናልባት የመከከር ኮሚሽኑ ሲቋቋም ገለልተኛ የሆነ ተቋም እንደሆነ ተደርጎ ነው የተቋቋመውና አንዳንዶች ስጋታቸውን ይገልጻሉ ምናልባት የመንግስት ጣልቃ ገብነት የሌሎች ፍላጎት ያላቸው አካላትም ጣልቃ ገብነት ይኖረው ይሆን የሚል ስጋት አላቸውና እርሶ ቅድም ሲነግሩኝ ዲያሎግ ኢትዮጵያ ዋናው መሰረቱ ገለልተኛ በሆነ መንገድ ሰዎችን ችግራቸውን አነጋግሮ መፍታት ነውና ከዚህ አንጻር ገለልተኛ የመሆኑንስ ጉዳይ እንዴት ይመለከቱታል ገለልተኝነት ወሳኝ ነገር ነው ገለልተኝነትና ተአማኝነት ሌሎችም አሉ አለና ምን መንዘና ግን እኔ አንደኛ ደረጃ አስቀምጥብቲ ገለልተኝነት ያው ተአማኝነት አንዱ ገለልተኝነትም የሚወልደው ነው ሌሎችም ገለልተኝነት አንዱ ተአማኝነት ተጽዕኖ የሚያረግ ነው ማለት የመስራት ብቃት የመሳሰን ይያሽ ነገሮቹ ልታበጃቸው ትቻለሽ ተአማኝነትን ለማጥራ ግን ገለልተኝነትና ተአማኝነት ወሳኝ ነገር ነው እሰማለሁ እኔም ለምሳሌ በፓርላማ ነው የተቋቋመው የኮሚሽን ፓርላማው የብልጽግና ፓርላማ ነው ስለዚህ እንዴት ተደርጎ ከብልጽግና ተጽኖ ነፃ የሆነ ነው ማለት ይቻላል የሚሉ ሰዎች እሰማለሁ እኔ ማለት ነው ሌላ ይሄ እንግዲህ ቢባል ችግር ስለሌለው የሚተፓርላማው እንዳቋቋመው ሁላችንም ስለምናቅ ማለት ነው ሌሎች ጥርጣሪዎች ያሏቸው ሰዎች እኔ ማክረው ማጋለጥ ነው ያንን ለምሳሌ ሌሎች ሰው ተጽኖ አለ እንዲያለ የሚባል ከሆነ መንገዱ ያንን ማጋለጥ ነው በተለይም በእናንተ ዘርፍ ያለ የምርመራ ጋዜጠኝነት የምትሉት እናንተ ጋር ጎልጉል እንደምትሉት ነገር አለ አይደል እንደዛ አርጎ ምናምን ይሄን የመሰለው ኮሚሽነር እንዲ ከዚህ ጋር እንዲ ነገር አለ ወይም ኮሚሽኑ እንደ አካል እንደ ነገር አለ ብሎ ያንን ማጋለጥ ነው እንጂ በመጠራጠር ዝም ብለን ይሄ ኮንስፒሬሲ ቲዮሪ በሚባለው ከሄን አገራ እናሻክርም ብዬ ነው ኔማም ነው ምክንያቱም ከመሃላችን የሆኑ ሰዎች ወጥተው አሁን እኔ ብደረግ ደግሞ እሱኮ ወፍራም ነው እሱኮ ቀጭን ነው እሱኮ ምናምን ነው ይባላል አንቺ ብትሆኚ እሷም እኮ እንዲናት ይባላል ስለዚህ እንዲህ ስም ማንሰጥለት ሰው እንዴት አርገን ነው በላቦራቶሪ ነው ምናውጣው ምናምን ማለት ድረስ ያስኬዳል ማለት ይሄን ነገር የማሻገር ነገር የቀልድ ጉዳይ ተደርጎ ባይታይ ይመረጣለው ነው ማለት የግድ ከኛው መሃል ይወጡ ሰዎች የሆነ ነገር ማስረጃ ይዘን ያላቸውን ተአማኒነትና ገለልተኝነት ጥሰዋል የሚል በማስረጃ ለናጋለጥ እስካልቻልን ድረስ በበጎ መንገድ አይተነው ቱ ኢር ኦን ዘ ፖዚቲቭ ሳይድ የሚባለው ነው በእንግሊዝኛው until further appearance ምንድነው ትራስትበት ቬሪፋይ የሚባል አነጋገር አምኝ ግን አምነሽ ብላይንድ ሆነሽ ዝም ብለሽ እንደበግ መነዳት የለብሽ ያ አንቺ የሰጠሽው እምነት ትክክል መሆን አለበት ግን እየተከታተልሽ በኤቪደንስ እና ማረጋገጥ ሳይሆን ሲቀር ፍላግ ማድረግ ማለት እና በዛ መንገድ ቢታይላሉ የፓርላማው አማራጭ እኔ የሆነ ቬሂክል ተጠቅሞ መወለድ ነበርበት የኮሚሽን ኢትዮጵያ ኮሚሽን አንሌስ ይሄ አይመችም የሚሉ ወገኖች ወይ የተባበሩት መንግስታት ወይ አፍሪካ ህብረት ወይ አንድ የሆነ አካል ኢትዮጵያ ያልሆነ አካል ሊሰይምልን ይገባ ነበር ብለው ከሆነ አድርገው የሚያደርጉት ያንን ደፍረው ማለት አለባቸው ያስባሉ
كيتوبيا ميوتا كونة أنت ستجوني قدرلو عود الله وإني سيزو أنت قدرلو تاوج الله شنديو يهنسن الدرارك دين كوينا وعلنو كازيول اللي كان يممرت عمراج من دنو أبيدنس مسرجة بس كليل لندرس قليل تنينة تاچون أسهل فوصلة مستتاچو تأماني ليهونو ما يشربت مسرجة ما أقرب سكالت جارس آمنان نيد يانن سيت أسوسنا إنا قلت بزي من عند نلفاتي تشينجزي على ملزا أنتين ستراتري أنتين سمينو دبو بون ستراتر دبو سمينو ستراتر مرابو مسراب مرابو عندي سنتراتر جزيو يتوساسبة يالنا برادس تجروش يتفتروا بني هيدارلونا ملستني هنا ما تماما جن هليم نكتن يمن كتاتلونا ما سرجع سينور يمن نقلتو بيهون ياسكيدنا البيئة أسوال يم ككر كوميشن هون يلو بنن نقرين دا غير لازوت بزوج كروش هالو بني توبيا استنا عندو تفتاسي بالن دا غن عندو يمد البتوني تاني اللونا تكروش هاتشنن فتو لو تقامت البلا يمنا لو كام منوس بمن عقبابنو بنديتناو هين واني ليلا من كاما من ألفي ليلا من قدي لنم عنا بلاش هونوم مكناف ليلا أمراج أني أنا دوم طيقه أني متاعيني نمنا ليلا أمراج تناجع غرمة تاتكالشل بجمر نو يمتلالك من قدر نيدالن مالتنا ليلا كوم نقول من نجع غر كالشل أمراجو بتهازو من قد بسنجاو بمنو مهيرنو لما أسفر راتادلنا من قدي بقربي توتشين بكبر بتشين بسابري جنو يالو تونين سويش مايتنا تورنت أجروتشين من الدار ليلا مرجاني أتاين، وين من نجاعر نو، وين يعيون أمي أنا، سلذيني هو ده من نجاعر وادل الله ماله، من نجاعر ندمو كلاتن، يهونا ها يا ماستنا جاو منجد، بزي ما سرت جا ما سرت، ودو تيتو لادر سنين مثل هذا لم بلن، للنار رجع تسكال شاندرس أمنتنا الناس كتمنو، trust but verify، إن مننا بزي نيد. يمن نجاعر نوالة بتشين يوم عندنا جن نكت عند منطبقنا ليش أودون ميفلقو ويلينا نجار كارلا يعني نهيو بزي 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 هني تا كوميشنو تأمان إن تنتسوال ويم ديار قال بلن يعني إكسبوز مارك مالتنو على بلزا ليلام مرا جلنا كوميشنو يهنن يوم قعد أطبق أتالو أجين هي بتأم كبرت يا كنو يعني كوميشنون يوم جم جم منام بق أتالي بيا لسبب جن النسو ينه يعني على بعضون يتسطعون على في النت كبدت ترتاو راساتون يمرالو بياسفالو مالت بقات يقدوست والو تسويش بجا لاوني ترى لوست بقات كلا شو فاين نزو كوميشنرو شو لوندي صاروا تناجر عدل يا سرار زدين دي أمتونا يا مرار زدين دي أمتونا مفعل لقوي يا سوال سلذي اللي لوجها يا النسو انتني لله شون النسو لمسالي ينيا انجليزيا قال يهونا بينو يتشكر كرالت ينيا كلوتنا ينيا كومبيتنسنا ينيا بقعات درجانا بلو بمامنو تيري لي لوجن يا ماكرو again بترا بقلسنات سويت verify لي أرجوت بميتشل تمنجد منامن يهدو متك أميتشل علوم على إنه لك يهون عند درجت بتمر يعني شيء مسيا متمر عند درجت منور بزاد درجت تعلم كل النجار عن شيء كلوت نورش بزالك تاسك جوالش ما زاد درجت يوم مرات كلوت تيم أسباس بو يعني تيم يوم سرات كلوت يوم دامت كلوت اندي اندي عن شيء متسامر سرعت عمنوش اندي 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 سارا اندي مارك سنة سب سب انا اندي اندي نورش نجر مارك نونجي كبرلاي كم يفتشوا جمروس كم نامن يعلون سراولو اني سرتشو اني سرتشو لك يهننو ودو كوميشنو بنقلبتو ككوميشنو روتشو يميت ابك مور يا مرار يا ماستبابر نا على في النت وسدو مكناتهم اوت سورس ارجش لتوسنا على في النت شلسة اجلين responsibility cannot be delegated ይባላል ስለዚህ ኃላፊነታቸውን ለሌላ መስጠት ስለማይችሉ ነገር ግን ጉድለት ካለባቸው በሌላም እየተጠቀሙ ቢሰሩ መከራ አለው ነገር ግን እንደ አገር
እኔ ይሄድል ከተበላሽ ፍርሃት ከፍርሃትም ያለፈ ነገር ነው የሚሰማኝ ዝም ብሎ ያንድ ፓርቲ ወይ ያንድ ቡድን ወይ የምናምን ከስልጣን መውረድ ሆኖ ቢቆም ጥሩ ነበር ግን አይደለም ከዛ የሰፋ ነገር ውስጥ ይከተናል በየሰለማምን ጣጋግነንም ቢሆን ቀድም ባልኩት እየተከታተል ስተካል ያጋለጥ በከፈቱ ትልክ ይረገፍናቸው ይሄን ነገር አሳክተን አገራችንን ወደም ይከተል ምራፍ መውሰድ አለብን ብዬ ነው የማምነው ቀደም ላነሳለሁስ ነበርና ያው እሱ አካተው ስላነሱት ነው የእናንተ ተቋም ወይም እናንተ ድርጅት ዲያሎግ ኢትዮጵያ የተሰኘው ድርጅት ከሀገር የምክክር ኮሚሽኑ ጋር ተቀራርቦ ሊሰራ የሚችልበት አጋጣሚ በግሉ እንደ ሲቪል ሶሳይቲ የተቋቋመ ቢሆንም አላማው የሁለቱም ተመሳሳይ ነውና አብሮ ሊሰራበት የሚችልበት እድል ቢኖር ምን አይነት ስራዎችን ማምጣት ይቻላል ብለ ያምናሉ? እንዲኖርስ ምናልባት በዚሁ መጠየቅ የሚፈልጉት ነገር ካለ? አይ ከኋላው ልጀምርና እንዲኖር ሞክረን አልሆነም። በቃ በሲቪል ሶሳይቲ ካውንስሉ በኩል በጽሁፍም ነው የጠየቅነው ማለት ነው። ከዛ በተረፈ ቢከፈት ምንድነው የምትሰሩት የሚባለው ራሳችንን እንደ መልአክ ምናምን አንቆጥርምኛ። ለምሳሌ በሁሉ መድረክ ላይ ቢከፈት ነው ለምሳሌ ስትራቴጂ ሲሰሩ አብሮ የስትራቴጂ ማደራጀቱ አካል ሆነን የኛ ልምድና የኛን ተክሎ አርገን እዛ ውስጥ መሳተፍ ይችላል ነበር ማለት ነው። በሚደረጉ ስልጠናዎች ምናምን በተወሰነ ደረጃ ሌሎች ያላቸውም የሚል ትምክህት አይደለም እየተናገርኩ ያለሁት ግን በተወሰነ ደረጃ በዲያሎግ ሜቶዶሎጂ ፕሪንሲፕል ምናምን ላይ ኦሪንቴሽን ያለን በዛ ላይ ማሰልጠን ምናምን የምንችል ሰዎች አሉ በከተሚኛው ውስጥ እና ስለዚህ የነሱን ፋሲሊቴተሮች ኮምቢነሮች በማሰልጠን በመናምን አብረን ልንተባበር የምንችልበት ሁኔታ ይኖር ነበር ማለት ነው። ሌላ ደግሞ ባለቤቱ ኮሚሽኑ ስለሆነ በዚህ ኤሪያ ላይ በዚህ አካባቢ ልትረዱን የምትችሉት ሁኔታ አለ ወይ ብሎ ቀድም ለምሳሌ ሁሉን ነገር እነሱ መስራት አይጠበቅባቸውም ከፈታ አርገውና እንዳልኩት በዚህ ኤሪያ ላይ ያለው ይሄን ነገር ልትረዱን ትችላላችሁ ወይ ወይ ይሄን ኃላፊነት ልትወስዱ ትችላላችሁ ወይ ዋናው ኃላፊነት የነሱ ሆኖ ለነሱ የማቀረቡን ማለት ነው። እሱም ብሎ ቢከፍቱ ኖሮ እንግዲህ ራሳችንን ያያየን አደረጃጀታችንን ይሁን አሰላለፋችንን ለዛ መልስ በሚሰጥ መንገድ ያደረግን መስራት እንችል ነበር ማለት ነውና ግን እነሱ በታያቸው መንገድ ከእያንዳንዱ ድርጅት ጋር መነጋገር ግዚያችንን ያባክናል የሚል ሳቤ ነው የሚመስለኝና በሴክተር በሴክተር አደረጃጀት ስለዚህ የሲቪል ማህበራት ባንድ ክንፍ በኩል የምጡ ተብሎ በግል አነጋግረናቸዋል እንደ አካል ግን ያው የተሰጠን መልስ የለም። የሀገራዊ ምክክር ኮሚሽኑን የሄደበትን ርቀት እንግዲህ ቅድም እንዳነሱት ነውና እናንተም ደግሞ የሄዳችሁበት ሐሳቡ ተመሳሳይ ስለሆነ ነው ከዛ ጋር ያነሳው ጥያቄውንም ማነሳውና በዛ ሰዓት እናንተ በነበራችሁበት ጊዜ አሁንም ድረስ አለ ተቋሙና የሚያጋጥሙት ችግሮች ምን ነበሩ? በተለይ ተግዳሮት ይሆኑበት የነበረው ነገር ምን ነበርና እንዴትስ ነበር ያለፉት? ምናልባት አሁን ለምክክር ኮሚሽኑ የሚጠቅም ከሆነ የምክክር ኮሚሽኑ በምን አግባብ መሄድ መቻል አለበት? ከዚህ በኋላ እንዴት ነው ነገሮችን ማስቀጠል መቻል ያለበት? ብዙ ሐሳቦች ሊነሱ ይችላሉና እንደ ምክር ሐሳብ የሚያቀርቡት ነገር ካለ። እኛ የገጠመን ተግዳሮት ከሆነ ትልቁ እኛ የገጠመን የኮሮና ገና ለምደም ሳናካበት ዳዴ ውስጥ ባለንበት ጊዜ አስደንጋጭ ነበር። ለኤግዚስት ለሚያደርግ ድርጅትም ፈታኝ ነበር አይደለም ገና 4 ወር ምናምን ለሆነው ድርጅት ቀርቶ ማለት ነው። ስለዚህ እሱ ግራውንድ አረገን ወደ እንቅስቃሴ እንዳንገባ አረገን። ስለዚህ 2010 11 12 13 ተበላ ማለት ነው በእንዲህ አይነት ነገር። ስለዚህ ከዛ በኋላ ስንመጣ የተወሰነ አንዳንዶቹም እኛም ውስጥ ያሉት በቃ ተስፋ መቁረጥ ምንም ይሄ ነገር ውጤት አያመጣም ሊኛ ነገር የማረግ ምናምንና ስለዚህ አንዱ ኮሮናና ከዛ ጋር ተያይዞ የመጣብን ቶሎ ወደ ሐሳቡ ልክ እንደተጸነሰልን ቶሎ ብሎ ወደ ስራ የመግባት በዛ
انرژینا گلبد یه مگوات دن معلومانیت میشم برای من متقابل شلوم کزه گیر کزه کرونا کزه من یاله حساب اون کنجوسونه کبرانیا و دست راچن میاد الف لگنم نه جنبلا نیزانوال نالبات یه تشاله و تا تو کسایل یه هم تاون نه زمانو بمیده که من گلی آرگوی چلونال نسکت زدرس تننش یه منچلاتن سرای سران میله ولت تیج او گنزر نو سواسب نو سوچ د بزو میلیون بروچ لذی سراغ علامو کور سلوانه یعنی حال ساتالو میشکار کربتی میل لگریالو سب سبال نبرم ناسلذی دم تاکیو لندی عینا تنکس کاسی مادرگ گنزبی اسپلگال بتهلیم دمو ایتو پیامله دادی سه بچاند لج. نا لیتو پیامی هست بسه ولو کادی سه وچیالون وگن ولو ماسه بنا مدرسه هلا بات یه میلیم نت اینم مالی درجتیم دزانم میامنو نا بعد بعضیش باتن شک ماتن لامو تات مکرانه کادی سه نا سلزی هزوالو زانو سلزی یه دمو گنده بیفلگان سلزی سکون لیمیتی آرگانیان آن با کرونا مکنات تولو بلند سرام قوت واله مچاله چن یا ایهونه مکتاکس نگر فطرال ولتنیا گنده مغنت اندلب علت چالم اینکس کاشی دمو گنده بیفلگان سلزی اند تقدارت بنیای درسه بلن مناسبی نو کازی که نان تلیم در تنستات چلو کمیشنو من تمکنال کالشین ایون دو بانم کفدر جانی یاییوت منامن لازگی جد باقی گزیم است تگابی اندون نیراسی تگن زب کمیونم بات آم که زگی نمود خزبو تصفای کرد نه مفتیمیم تعلیم یاد لام بلو تصفان ده کرد یه تلو بلو با مثلا با زگی جد گزیم با ما رازم نه تلو بلو و دسرابه مجبات محلی آلون نگر ببلتات نابت واب مانیج بارگوت مکرالو مالت نو. بات آمکه ترازمه حزبوی ایرسوال نادامو حزبوی اینی بلو میکابلو مکتینو ترونیانو نه دمو هندایانو پاتر ناله مالت منو مالت نو آنچه گرسی پتالیه آنچه گرسی پتالیه. سلیهونه بوتاله اینترвенشن آرگن تنش یه نن یهن یه من دنو نегاتیو انرژی یه متفو سایت قنایی حال با مهربان سمتون است یه دالون مسبر یه وانا کارانتن اقتصادون تغییریه بونه نگر لکن دزایی اقتصادون میکاییره نه منال باتم بگونه گروچ به من تنفس وایر به حضبچن سایکولوژی لای اندی متا لمارگ اندیاسچل به تچاله فتنات زگجتن کمپرومایس هرگو و دست رایی گو ما خرالم آنتنم. کدام من دغدغه لازولین مککر یا گرند شکر لامفتاتی میگد مونن شکرش لامفتات وانیگو مفتهینو بلونیال لنا. اینده هاگر ایتوبیا یا نور نبته یا دگ نبته باحال باهاگر شما گرلی شکرش اتچنیت فتو. یه مفتهی آکال یه میهون آکالی نبرد بات یا کرستن یا حیمانو تا قامات میدمت و بات اندیوم دگمو یا گر شما گرلی چه میکبر و بات نبرد نه. اهلا یان اگر تنشیده بذار زی مثل یمیلو آلو، لذی کمک کروگاران دلای هنو مس مامات ده گریاک آتن لمندن او من نگاه گریاک آتن لمندن او حزبوجا یه چگرال لبلو یمیامنو یلوم حزبوجا راسوگار تو آدک دمرسوم من دانستو تفکر یمنور باهلو علت افام منا یمیلو برکاتش نچونه من علبتن دو چگرچن منی هنی یه نگاراک تون نزیر رجان دندر سیارگن نگر مندن او بلای منادلو. یه دبز زی مثلش دبز زوال نونیم لو. دبز زوال بزی ایریالای اند تمرت مسك specialization ارگو میاد انسوچ ما مرسمونات انتاو میام تو تنگر اند تطبقونو اند زیگا نیمی سامان کدوم لانس هستیم که آگر کوت نگر نو مالد یه زمانایی کسل سو چون میباره کسل سما کرینی اینجا تولید نو جمرو به می بالو یه چی رگتالم وچ بتکت ات هیم ات طبت نه هیم ات آن بتن تن دبزانه ات فوبت هنی دانه تفت دارو بتن سرعت و بیو با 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 سیتو چاچ با ما بر رو سابو سیتو لای بیو هم کدومی هال شاچو
ሽማግሌዎች የሚከበሩበት የሃይማኖት አባቶች የሚከበሩበት አለሽ ማለት ነው። አሁን ለምሳሌ ልጅን የሚያሳድገው ማህበረሰብ ነው። እኛ ስናድግ ማንም የሰፈር ሰው አንተ ለምን እንዲያረክ ብሎ ገሰጸን ታስፈልገም ቀጥቶን ምናምን ነው ያደግ ነው እንደዛ ነው። ስለዚህ ልጅ የማህበረሰቡ ውጤት ነው ያንድ እናትና አባት ወይ ምናምን ያልነበረበት ሁኔታ እና አሁን እንደዛ መናገር ማይቻልበት በመሰልጠን ነፃና ኢንዲፔንደንት የሆኑ ልጆች ማሳደግ በሚል ምናምን እንዲህ አይነት አሁን ይሄ ከትምርቱ ከዘመናዊነት ከምን ጋር የመጣ ተጽዕኖ ማለት ነው። ከዘመናዊነት አጥርልን አጥረን ዘመናዊ እንዳንሆን ልናረጋ አንችልም። ብልጣቱ የትላይ ነው? ዘመናዊነትን ከኛ ባህልና ከኛ መሰረት ከኛ ሴት ጋር አዋህዶ ማስቀጠል መንገድ ማለት ነው። ያንን አድርገው የተሳካላቸው ሀገሮች አሉ። ለምሳሌ እነ ጃፓንን መጥቀስ ይቻላል። ሰልጥነዋል ከማንም በላይ ነው ምናቀው ነው። ግን የጃፓን ባህላቸውን አንዷንም ሳይለቁ ስለዚህ የራስሽን መሰረት ባህል ይዘሽ ዘመናዊ መሆን ይቻላል ማለት ነው። ህንድን ብትወስጂ ሳሪያቸውን እንዳረጉ ነው። ግን ከ150 ዓመት በላይ ምናምን በእንግሊዝ የተገዙ ናቸው። ግን መሰረታዊ እሴታቸውን ሳይለቁ ምናምን ምናምን። ስለዚህ እኛም አንዱ እንትናችን ዘመናዊ መሆን ማለት በቃ የእኛን መወርወር አድርገን ስለወሰድ ነው። አንዱ የተጽዕኖ መንገድ በዛ። ለዚህ ጠፍቷል፣ ደብዝቷል ሳይሆን ጠፍቷል ብዬ የደፈርኩት ለዚህ ነው ማለት ነው። ሁለተኛ ህዝቡ ጋ አይደለም ሌላ ጋ ነው ችግሩ የሚባለው። ይህንን በጣም የምቀበለው የምጋራው ሀሳብ ነው። ምክንያቱም ህዝቡ ጋር ቢሆን ችግሩ እንዲህ አሁን የምንተነፍስትንም አየር አንተነፍስም ነበረ። ኢትዮጵያ ያለችው ህዝቡ ሰላማዊ ስለሆነ ህዝቡ በመሀሉ ችግር ስለሌለ በእኔ ግምት ህዝቡ በመካከል እርስ በርሱ አብሮ የመኖር ችግር ስለሌለበት ነው አገሪቱ የቀጠለችው። ታዲያ ፍትጊያው ይሄ ነው ማለት ነው። ይሄ ፍትጊያ ያለው በተለምዶ ኤሊት የሚባለው ቡድን በተለያየ መንገድ ይገለጻል። እንደ ፖለቲከኞች፣ አክቲቪስቶች ምናምኖች በሚባሉ አንዳንድ ነገር በሚያከሩ እና በዛ አንጻር የሚደረግ ነው እንጂ ልክ በእነዚህ አካላት መካከል በሚደረገው ልክ ህዝቡ መሀል ቅራኔና መጋጨት ቢኖር ኖሮ የትኛው ምን ያድነናል? ምንም አያድነንም ነበር ማለት ነው። ስለዚህ ህዝቦች ለዚህ ነው እኛ እንደ ዲያሎግ ኢትዮጵያ አንዱ የሪሰርች የምርምር ምናምን ስንል እዛ ህዝቡ መሀል ያለው ወጥቶ አደባባይ እንዲወጣና ምናምን የማድረግ ነገር ያስፈልጋል ከሚል ግንዛቤ ነው። እና ስለዚህ ወደ መሰረታችን መመለስ አለብን። ይሄ ማለት መሰልጠን የለብንም ማለት አይደለም። ስልጣኔን ከኛ ባህልና ከኛ እሴት ጋር አዋህደን መውሰድ አለብን። ያለንበትን ከባቢ መረዳት አለብን ይመስለናል። እንደ አንድ አባባል እንድጠቅስ ብትፈቅድልኝ፣ አገባሽ አለው ያለ ላይ አገባሽ ከባልሽ ወደ አትባባሽ የሚባል ነገር አለ ይባላል። እና ይመስለናል አሁን እነዚህ ከውጭ ማኒፑሌት የሚያደርጉን አሁን ለጊዜው እኔን እንትን ለማድረግ አንቺን አይዞሽ በዚህ ሲሉሽ በቃ ሁልጊዜም አንቺን ሲደግፉ የሚኖሩ ይመስልሻል። ነገ ጠዋት ደግሞ እኔ ጠፍቼ አንቺ ተራ ሲሆን በአንቺ ላይ ደግሞ ያሰልፉብሻል። ስለዚህ ሁል ጊዜ ይህን የሚያደርጉ ኃይሎች በኋላ እንዳለ ይሄ የቀይ ባህርና የሆርን ኦፍ አፍሪካ የብዙ ሀያላን አይኖችን የሚስብ ስለዚህ እነሱ ደግሞ እዚህ የጠነከረ ሀገር ካለ ተጽዕኖ እንደፈለጉት ማድረግ አይችሉም። ስለዚህ የተዳከመ በየአካባቢ ያሉት ሀገሮች ኢትዮጵያን ብቻ አይደለም ደካማ ሀገር እንዲሆኑ ነው የሚፈልጉት። በዛ ምክንያት የሚሰራብን አጀንዳም እንዳለ መጠርጠር ያስፈልጋል እና እንደዚህ እንደ አክቲቪስት እንደምን የምንሆን ሰዎች ዛሬ አይዞ እንዲናረጋለን ያለን ኃይል ሁልጊዜ እኛን ሲደግፍ የሚኖር እንዳይመስለን። ስለዚህ ይህንን ማሰብና ይልቁንስ የጋራ ሀገራችንን በጋራ ለእኛ የሚመች አድርጎ መስራት። ይሄ ማለት ችግር የለም እንዲህ ማለት አይደለም። ችግሩን ግን ሌላ ሰው
እንዲፈታልን አይደለም መጠበቅ ያለብን እኛ የዚህ ችግር መፍትሄ አካለመሆን ምን እንሆን ብለን ራሳችንን መጠየቅ አለብን ብዬ ነው የማስበውና ምናልባት በተናገርኩ ቁጥር ይሄን ስለምናገር እንዳልሰለች እንጂ ለምሳሌ ኢትዮጵያን ሲታሰብ የተወሰኑ ዜጎች እንዲያስተካክሏት ተደርጎ ኃላፊነት ሰጥቶ እግዚአብሔር ፈጠራቸው ይሉም የተወሰኑስ ደግሞ በቃ በተመቻቸች ሌላ ባመቻቻት ሀገር በሰላም እንዲኖር ብቻ የተፈጠሩ አይነት ነገር ሁላችንም ኃላፊነት አለብን ሁላችንም በመንችለው ልክ አገሪቱ ሰላም ትሆን ልጆቻችን የተሻለ ሀገር እንዲረከቡ መደረግ አለበት በያስባለሁ ብዙ ነገሮችን አንስተናልና በመከከር ጉዳይ ስለሆነ ሐሳብ አይጠፋም ሰዓት ባይገድበን ኖሮ እና ምናልባት ይህ ቢጠቀስ ያልጠቀስኩት ያላነሳሁት ነገር አለ ብለው ሚሉት ነገር ካለ እድሉን ልስጦት በእኔ በኩል ጨርሻለሁ እኔ ያልተጠቀሰ ነገር ያለ ምክንያቱም መጀመሪያ መጨረሻ የሌለው ነገር ስለሆነ ሁሌም በፈለግነው መልኩ ልናነሳው ምንችል ከሆነ እኔ ጥሪ ማረገው አገራችን ቆንጆ አገርናት ምርጥ አገርናት ይሄ ዝም ብሎ እንደው ዝም ብሎ ለመናገር ያህል የሚባል አይደለም በመዙ መመዘኛ የሚያጓጓና ቆንጆ አገርና ያለን እና በትንንሽ ነገር ዘላቂ ላይሆኑ በሚችሉ ነገሮች እና ምናልባትም ከልህኝነት በመነጨ አንዳንድ ጊዜም የውጪ እጆች ታይተውንም ሳይታዩም እየገቡብን እርስ በርስ ከመበላላት እንውጣ እንባንና ለራሳችን የሚመቻገር እንስራ ይሄን ደግሞ በተለያየ በተዋረድ መንግስትም የሆነ ሌላም የተደራጀ ኃይል ያለው በኃይሉ ልክ ለዛ ይመቻች እንደኔ አይነት ተራ ዜጋውም ደግሞ የሚችለውን ሌላ ነገር ማድረግ ካልቻለ ብላገሩ በጎ ዛሬ እኮ ተሰበራሉ ዛሬ እኮ ፈነዳሉ እንዲሆናሉ ምናምን ከመአለት ይልቅ በቃ ቢፈነዳም ይጠገናል አይነት ነገር አርጎ ልጆች የሚያድጉ ልጆች የሰሙ ሳይመስሉ ይሰሙናልና በጎ ነገር እየሰሙ እንዲያድጉ ብናረግ የተሻለ የጋራ ለሁላችን የሚበቃ የጋራ ሀገር በመከባበር በመፈቃቀል መገንባት እንችላለን ለዛ እንድንነሳሳ ጥሪ አድርጋለሁ እንግዳችን አቶ ያለው ዘገየ እጅግ አድርጌ አመሰግናለሁ ስቱዲያችን ድረስ መጥተው ሐሳቦን ስላካሩን በድጋሚ በጣም አመሰግናለሁ እኔም ስለጋበዛችሁኝ አመሰግናለሁ ተመልካቾቻችን ከሰዓት ስቱዲዮ ዘወትር በዚህ ሰዓት ወደ እናንተ የሚቀርበው የኖን ምከር ዝግጅታችን ይሄንን ይመስል ነበር ዝግጅቱን በመምራት እኔ ምስል ያሺም አብራችሁ ቆይታ አድርጌያለሁ ከቀሪ የሰዓት ዝግጅቶቻችን ጋር መልካም ጊዜ ተመኘን ሰላም